ካሰቡ ምን ተለምፈልገው እኛም ካለፈው ሰው ምን ለማድረግ ያለብን ህብረተሰቡ ከኛ ምን ይፈልጋል ህብረተሰቡ ውስጥ ያለው ችግር ምንድነው እኛ ላይ ያለው ችግር ምንድነው ብለን ያው ፍለፊት ተገናኝተን ህብረተሰቡ የሚጠይቀው ጥያቄ መሰረት እኛ ጋር ያለውን ችግር እንዴት ማስተካከል እንችላለን ማህበረሰቡ ውስጥ ያሉትን ችግሮች እንዴት መፍታት እንችላለን እንደውም ማህበረሰቡ ምን ሊጠይቅ ይችላል ሰርቪስ ፕሮቫይደር አለ ሰርቪስ ተቀባይ አለ ሁለቱ ጋር ያለውን ጋፕ ለመፍታት ያለውን እንትን ነው የሚያሳየው ማህበረሰቡ ችግሮችን ሊስት ካደረገ በኋላ ከለየም በኋላ ራንክ መስጠት ማለት ነው ነጥብ ውጤት መስጠት ማለት ነው ዙሪያ ላይ የሚሰራው ተጠቃሚዎችና አገልግሎት የሚሰጡት በዛ መሃል ያሉት ችግሮች ያለው ላይ መጀመሪያ ተወያይተን አገልግሎት የሚወስዱትም አገልግሎት የሚሰጡትም ያለው ችግር ከመጀመሪያ ችግሮችን ነው በመጀመሪያ ሚቲንግ ላይ ችግር አወጣን ችግሮቹ ደግሞ የትኛው ነው ቅድሚያ ማግኘት ያለበት የሚለው ላይ ተወያየን konsuna ka sanatnafne amayu baye jiramu guda qabajanne gaada kanjada mutunte tikko foye nagaba manni jiramargate tadarka kutande shu kanandra tokko kanture lafjeniti amma sadarka doshe tibe utkanje tikakura kochinile lamasadi kobana mitre tokko tore deshun lamatate ulfte Ya rosana sadarkan katan baye zure namala mayotan toko desi toko amarakan tuto amagaru karakana namoni si komi gudakan kasan ikalati domsa kanatore kalati kanatur mati arga mejura ni gudan manawante mana balina gabugaru amate formata kaba dabalatan mo kanandura kenye kanture rako ambulansi ture rako ambulansi mo aka nanno kanato rada kanati ambulansi toko ture suniyu tabalashe juramalle mari e project ahunum bekabeli derajam bekatama derajam begrup begrup yandallu sile chigrochu waya lemisale አገልግሎት ሰጪ ማነሳውን ችግር አገልግሎት ተቀባይ ውስጥ የተቋቋሙ ኮሚቴዎች በቀበሌ ደረጃ ትንሽ የሚያነሳሉ ይህ በችግሮች ላይ የተወያዩ ችግሮች እየተቀረፉ ነው ያሉት ከማህበረሰቡ ጋር ያለን ግንኙነት በጣም ጥሩ ነው በፊት የኛን ችግር ሳያውቁ ብዙ ነገር ነበረኛም እየተባለ ያለነው የጤና ባለሙያዎች በእኛ የተነሳ ሌላ መፈለግ የተወቀሰ ነበር አሁን የድርጅት ያደረገው ነገር ምንድነው እነሱና እኛን አንድ ላይ ፍለፊት ካገናኘ በኋላ የምንሰራበት ቦታ ድረስ ወይ መስሪያ ቤት ድረስ ይዟቸው ይመጣ እነሱ ያው የቤቱን ጥበትም ካዩ በኋላ የመድኃኒት ቤቱን ሁሉንም ነገር ካዩ በኋላ ያንን ችግር በጣም ተረዱ ያንን ችግር ከተረዱ በኋላ እነሱ ማህበረሰብ ውስጥ ላይ ያሉት ሄደው ለማህበረሰቡ ያለውን ችግር ስላዩ ያንን ችግር ያስተማሯቸዋል ማህበረሰቡ ይሄንን ችግር ተረድቶ የኛ ላይም ብዙ ችግር ከኛ እንዳልሆነ ያማውሰብ ይረዳል ስለዚህ ይሄን ነገር በደንብ አልባቆ አድርገው ነው ያስተካከሉና ማህበረሰቡ ነው ተማርት። ቤትና እሳይሩ የነበረው ደግሞ ስናወዳደር ዛ በጣም አስቸጋሪ ነበር። ምክንያቱም ሁሉ ሰርቪሶች አንድ ቤት ነው እዚሁ ክትትሉ አንተረጋለች እዚሁ ተወዳደች ማለት ነበር እዛ አንድ ቤት ውስጥ አሁን ግን እንደዛ ያለ ነገር የለም የተነጣጠለ ቤት ነው። ግልጽነት ከኛ ላይ የሚያለው ችግር እነሱ ላይ የሚያለው ችግር ተጠያቂነት ብዙ ነገር ከዚህ ኢንተርፌስ ሚቲንግ ላይ ተጠቃደን ስለዚህ እኛ ጋር ችግሮች ምንድናቸው ተፈቷል እና ህብረተሰብ ጋር የነበረው ችግር ምንድነው ያስተካክለው የሚለው ነገር እንጠብቃለን ሁለት ደግሞ ይሄ ድርጅት እንዲቀጥል ቢቀጥል በጣም ጥሩ ነው ለምን ጤና ላይ ብቻ ነው መስራት ያለበት ብዙ ድርጅቶች ብዙ ችግር ያለባቸው ድርጅቶች አሉ እነዚህም ድርጅት ላይ ገብቶ ይሄንን ግልጽነት ልክ እኛ ጋር የተደረገውን ነገር እዛ ገብቶ ቢያደርግ ብዙ ችግሮች ይፈታል